እናገራለሁ። ጠንቋይ ብላችሁ የምትሏቸው ወዮላችሁ ተብላችኋል። ወዮላችሁ ጠይቁ። ሰውነ ፍጹም የለም፣ አንድ ፍጹም የለም። በትክክሉ ግን የእግዚአብሔርን ቃል እየሰበኩ እኔም አንዱ አለኝ። አላቃቸውም፣ ቃላቸውን ግን ስማሉ። ወንጌላቸውን ሲሰብኩ ሰምቻለሁ። ትምህርታቸው እጅግ አጥንት ውስጥ ይገባል። የእግዚአብሔርን ቃል ያስተማሩ። አንድ ስህተት ጠጣ ተገኘ ተብሎ ይናዳሉ። ስለምን? ብዙ ጸጋ ያላቸው አሉ፣ ገና ከአይምሮ በላይ የሚሆንባቸው ስንት ጉዳቱን የሚያወጡ ገና ግንባራችሁን አይተው ለይተው የሚያውቋቸዋል። ዛሬ ኢትዮጵያዊ ሌባ ሆኑ፣ አጭበርባሪ ውሸታም ሆኑ። አገር ይወዳል ማን አገሩ ነው? አገሩን የሚጠላለን። አገር መውደድ ማለት ግን መከባበር፣ መተቃቀፍ፣ መተሳሰብ፣ መተዛዘን ነው ያለችው መሬታችን። ለጴጥሮስ ካሳሁን እናገራለሁ። ቴዲያቶ ስለምትሉት ማለት ነው 2007 ላይ እንግሊዝ ሀገር እያለሁ መልእክቴን በስልክ አስተላልፌያለሁ። ህዝቦቼ ወጣቱን ይዘብኛል ተብሏል። ደግሞ ብሎ ብሎ አሁን የሚቆጣጠረውም ሲያጣ ቤተ ክርስቲያናችን ሲወጡ ዘበን ጀምሯል። አላበዛኸው? በዚህ ደግሞ ገና ወጣቶች የምትሰድቡኝ አላቸው። በደንብ አድርጋችሁ ስደቡኝ። እኔ ለአምላኬ ክብር ነው የቆምኩት። እናንተ ለአንድ ዘፋኝ ነው የቆማችሁ፣ ፊቱን ለሚሞላ ዘፋኝ። እኔ ደግሞ በክርስቶስ እግዚአብሔር አምላክ በመስቀል ቤዛ ለሆነልኝ ሞትን ድል አድርጎ ለተነሳልኝ የትንሣኤውን አምላክ ነው ያልኩት። ለሱ ክብር ነው ቆሙ ቆሙ። እናንተ ለዘፋኝ ቆሙ። አሁንም እሱ ይውደቅ ይቃጠል አላልኩ። ከተሰጡ ታምሮ በቃኝ ብለው ይውጣ ካውጣው ተዋህዶ አይንካብኝ ብላለች ወላዲተ አምላክ። ብሎ ብሎ አዲስ ዓለም ገብቶ ዘበን ላይ አትሟታል አስቀምጧል። ምንኩስና እኮ ታላቅ ስጦታ ነው በእግዚአብሔር ዘንድ። በማንም ዘፋኝ በማንም አርቲስት የምትሰራ አይደለች። በጾም በጸሎት የቆመች ቤተክርስቲያን ነው። ትናንትና እሱ ገንዘብ አለው ተብሎ ገና ለገና ህዝብ ይወደዋል ተብሎ ቤተክርስቲያንን ገብቶ እንደዛ ሲያደርግ አንድ አባ ተቆርቋሪ ስጣት ቤተክርስቲያኗ። እሱን የሚመክር አጣች። ቁጣ አለህ፣ ኃይለኛ ቁጣ አለህ። ቴዎድሮስ ካሳሁን ኃይለኛ ቁጣ አለህ፣ እስከ ህይወት ፍጻሜ የሚያደርስ ቁጣ አለህ። በንስሐ ከታጠብክ ዳግመኛ ችን ሃይማኖት ላትነካ፣ ዳግመኛ የተዋሕዶ ልጆች ላትነካ። ንስሐ ከገባህ በንስሐ ይታጠብልሃል ተብላ ኃይለ ገብረ ስላሴም አለ መልእክት ላንተ። ንስሐ ግባ ብዬ ልቅሰው ብቻ ያንተ ምንም ብታረግላት ምንም ገንዘብ ብትሰራላት ደስተኛ አይደለች። ገንዘብ አይደለም በሁላት ብዙዎቻችን በገንዘብ የምንጸድቅ ይመስለናል። ቤተክርስቲያን ቆመን ስላሰራን አንድን አባት የክህንና ልብስ ስላለበስን ጃንጥላ ስላስገባን ተቆፍተን እንቀመጣል። ቤተክርስቲያን የኛ ይመስለናል። ቤተክርስቲያን የህዝብ ናት። ገና ተዋህዶ ልጆች ከሀያ ላይ መጡባት ነው የረከቧቸዋል። ቤተክርስቲያን ልባቸው የተሰበረ ይመጣሉ። ምን እናርግልሽ ብለው ይንበረከኳል። በምን አድርገን ልጅሽን እናስደስተው የሚሉ ይመጣሉ የተባለ አሁንም ይህ መልእክት የፊተኞቹ አረኞች ይሆናሉ የሚለው ቃል እንዳትሆኑ። ኤልሳ ቆሎ ይህን መልእክት አለ ቅጣትሽ ቀርቧል። ይህን መልስ ታስተላለፍ። ይህ ስድብ አይደለም ያስኩት። በንስሐ ተሰበሩ፣ ጊዜ አልቋል እየተባላችሁ ህዝብን እያጠፋችሁ ስላለን ኃይለ ገብረ ስላሴ እውነት እስቲ ተንበርክከ እግዚአብሔር ምን እንዳደረክ ጠይቅ ይዘረዘርልሃል። ሌሎችም አላችሁ ይሰራሉ፣ በጣም ብዙ የተፈቀደው እስከዚህ
እኔም አናገራለሁ። ጠንቋይ ብላችሁ የምትሏቸው ወዮላችሁ ተብላችኋል። ወዮላችሁ ጠይቁ። ሰሆነ ፍጹም የለም፣ አንድ ፍጹም የለም። በትክክሉ ግን የእግዚአብሔርን ቃል እየሰበኩ እኔም አንዷል አላቃቸው። ቃላቸውን ግን ስማሉ፣ ወንጌላቸውን ሲሰብኩ ሰምቻለሁ። ትምህርታቸው እጅግ አጥንት ውስጥ ይገባል። የእግዚአብሔርን ቃል ያስተማሩ አንድ ስህተት ተገኘ ተብሎ ይናዳሉ። ስለምን? ብዙ ጸጋ ያላቸው አሉ፣ ገና ከአይምሮ በላይ የሚሆንባቸው ስንት ጉዳቱን የሚያወጡ ገና ግንባራችሁን አይተው ለይተው የሚያውቋቸዋል። ላይ ኢትዮጵያዊ ሌባ ሆኑ፣ አጭበርባሪ ውሸታም ሆኑ። አገር ይወዳል ማና አገሩ ነው አገሩን የሚጠላል። አገር መውደድ ማለት ግን መከባበር፣ መተቃቀፍ፣ መተሳሰብ፣ መተዛዘን ያለች መሬታችን። ለጴጥሮስ ካሳሁን እናገራለን ፌዲያቶ ስለምትሉት ማለት ነው። 2007 ላይ እንግሊዝ ሀገር እያለሁ መልእክቴን በስልክ አስተላልፌያለሁ። ህዝቦቼ ወጣቱን ይዘብኛል ተብሏል። ደግሞ ብሎ ብሎ አሁን የሚቆጣጠረውን ሲያጣ ቤተ ክርስቲያናችን ገብቶ ዘበን ጀምሯል። አላበዛኸው? አዎ። በዚህ ደግሞ ገና ወጣቶች የምትሰድቡኝ አላውቅም። በደንብ አድርጋችሁ ስደቡኝ። እኔ ለአምላኬ ክብር ነው የቆምኩት። እናንተ ለአንድ ዘፋኝ ነው የቆማችሁ፣ ፊቱን ለሚሞላ ዘፋኝ። እኔ ደግሞ በክርስቶስ እግዚአብሔር አምላክ ለመስቀል ቤዛ ለሆነልኝ ሞትን ድል አድርጎ ለተነሳልኝ የትንሣኤውን አምላክ ነው ያልኩት። ለሱ ክብር ነው ቆሙ ቆሙ። እናንተ ለዘፋኝ ቆሙ። አሁንም እሱ ይውደቅ ይቃጠል አላልኩ። ከተጠቱ ታምሮ በቃኝ ብሎ ይውጣ ተዋሰዋል። ተዋህዶ አይንካብኝ ብላለች ወላዲተ አምላክ። ብሎ ብሎ አዲስ ዓለም ገብቶ ዘበላያቸው አካል አስቀምጧል። ምንኩስና እኮ ታላቅ ስጦታ ነው በእግዚአብሔር ዘንድ። በማንም ዘፋኝ በማንም አርቲስት የምትሰራ አይደለች። በጾም በጸሎት የቆመች ቤተክርስቲያን ነው። ትናንትና እሱ ገንዘብ አለው ተብሎ ገና ለገና ህዝብ ይወደዋል ተብሎ ቤተክርስቲያንን ገብቶ እንደዛ ሲያደርግ አንድ አባ ተቆርቋሪ ስጣት ቤተክርስቲያኗ። እሱን የሚመከራ አጣች። ቁጣ አለ፣ ኃይለኛ ቁጣ አለ። ጴጥሮስ ካሳው ኃይለኛ ቁጣ አለ፣ እስከ ህይወት ፍጻሜ የሚያደርስ ቁጣ አለ። በንስሐ ከታጠብክ ዳግመኛችን ሃይማኖት ላትነካ፣ ዳግመኛ የተዋሕዶ ልጆች ላትነካ። ንስሐ ከገባ በንስሐ ይታጠብልሃል። ከብራ ኃይለ ገብረ ስላሴም አለ መልክ ላንድ ንስሐ ግባ ብዬ ልቅሰው ብቻ ያንተ ምንም ብታረግላት ምንም ገንዘብ ብትሰራላት ደስተኛ አይደለች። ገንዘብ አይደለም። ሁላት ብዙዎቻችን በገንዘብ የምንጸድቅ ይመስለናል። ቤተክርስቲያን ቆመን ስላሰራን አንድን አባት የክህንና ልብስ ላለበስን ጃንጥላ ስላስገባን ተቆፍተን እንቀመጣለን። ቤተክርስቲያን የኛ ይመስለናል። ቤተክርስቲያን የህዝብ ናት። ገና ተዋህዶ ልጆች ባህር የኋላ የመጡባት ነው የረከቧቸዋል። ቤተክርስቲያን ልባቸው የተሰበረ ይመጣሉ። ምን እናርግልሽ ብለው ይንበረከኳል። በምን አርገን ልጅሽን እናስደስተው የሚሉ ይመጣሉ የተባለ። አሁንም ይህ መልክ የፊተኞቹ አረኞች ይሆናሉ የሚለው ቃል እንዳትሆኑ። ኤልሳ ቆሎ ይህን መልክት አለሽ፣ ቅጣትሽ ቀርቧል። ይህን መልክት ታስተላለፍ። ይህ ስድብ አይደለም ያስኩት። በንስሐ ተሰበሩ፣ ጊዜ አልቋል እየተባላችሁ ህዝብን እያጠፋችሁ ስላለ ነው። ኃይለ ገብረ ስላሴ እውነት እስቲ ተንበርክከ እግዚአብሔር ምን እንዳደረክ ጠይቅ፣ ይዘረዘርልሃል። ሌሎችም አላችሁ፣ ይሰራሉ በጣም ብዙ የተፈቀደው እስከዚህ
ነገር ግርማ እናገራለሁ። ጠንቋይ ብላችሁ የምትሏቸው ወዮላችሁ ተብላችኋል። ወዮላችሁ ጠይቁ። ሰሆነ ፍጹም የለም፣ አንድ ፍጹም የለም። በትክክሉ ግን የእግዚአብሔርን ቃል እየሰበኩ ይህም አንዱ አለኝ። አላቃቸውም፣ ቃላቸውን ግን ስማሉ። ወንጌላቸውን ሲሰብኩ ሰምቻለሁ። ትምህርታቸው እጅግ አጥንት ውስጥ ይገባል። የእግዚአብሔርን ቃል ያስተማሩ አንድ ስህተት ተገኘ ተብሎ ይናዳሉ። ስለምን? ብዙ ጸጋ ያላቸው አሉ፣ ገና ከአይምሮ በላይ የሚሆንባቸው ስንት ጉዳቱን የሚያወሩ ገና ግንባራችሁን አይተው ለይተው የሚያውቋቸዋል። ዛሬ ኢትዮጵያዊ ሌባ ሆኑ፣ አጭበርባሪ ውሸታም ሆኑ። አገር ይወዳል ማን አገሩ አገሩን የሚጠላለን። አገር መውደድ ማለት ግን መከባበር፣ መተቃቀር፣ መተሳሰብ፣ መተዛዘን ነው ያለችው መሬታችን። ለጴጥሮስ ካሳሁን እናገራለን። ቴዲያቶ ስለምትሉት ማለት ነው 2007 ላይ እንግሊዝ ሀገር እያለሁ መልእክቴን በስልክ አስተላልፌያለሁ። ህዝቦቼ ወጣቱን ይዘህብኛል ተብሏል። ደግሞ ብሎ ብሎ አሁን የሚቆጣጠረውም ሲያጣ ቤተ ክርስቲያናችን ቢወጡ ዘበን ጀምሯል። አላበዛኸው? በዚህ ደግሞ ገና ወጣቶች የምትሰድቡኝ አላቸው። በደንብ አድርጋችሁ ስደቡኝ። እኔ ለአምላኬ ክብር ነው የቆምኩት። እናንተ ለአንድ ዘፋኝ ነው የቆማችሁ፣ ፊቱን ለሚሞላ ዘፋኝ። እኔ ደግሞ በክርስቶስ እግዚአብሔር አምላክ ለመስቀል ቤዛ ለሆነልኝ ሞትን ድል አድርጎ ለተነሳልኝ የትንሣኤውን አምላክ ነው ያልኩት። ለእሱ ክብር ነው ቆሙ ቆሙ። እናንተ ለዘፋኝ ቆሙ። አሁንም እሱ ይውደቅ ይቃጠል አላልኩም። ከተጠቱ ታምሮ ይፈቀኝ ብለው ጣቀው ታዋዱ ተዋጆ ላይን ካፍኝ ብላለች ወላጅ ታምራ። ብሎ ብሎ አዲስ ዓለም ገብቶ ዘበላያቸው አፋን አስቀምጧል። ምንኩስና እኮ ታላቅ ስጦታ ነው በእግዚአብሔር ዘንድ። በማንም ዘፋኝ በማንም አርቲስት የምትሰራ አይደለች። በጾም በጸሎት የቆመች ቤተክርስቲያን ነው። ትናንትና እሱ ገንዘብ አለው ተብሎ ገና ለገና ህዝብ ይወደዋል ተብሎ ቤተክርስቲያንን ገብቶ እንደዛ ሲያደርግ አንድ አባ ተቆርቋሪ ስጣት ቤተክርስቲያኗ። እሱን እንዲመከራታች ቁጣ አለ፣ ኃይለኛ ቁጣ አለ። ቴድሮስ ካሳሁን ኃይለኛ ቁጣ አለ፣ እስከ ህይወት ፍጻሜ የሚያደርስ ቁጣ አለ። በንስሐ ከታጠብክ ዳግመኛችን ሃይማኖት ላትነካ፣ ዳግመኛ የተዋሕዶ ልጆች ላትነካ። ንስሐ ከገባ በንስሐ ይታጠብልሃል ተብላል። ኃይለ ገብረ ስላሴም አለ መልእክት ላንተ። ንስሐ ግባ ብዬ ልቅሰው ብቻ ያንተ ምንም ብታረግላት ምንም ገንዘብ ብትሰራላት ደስተኛ አይደለች። ገንዘብ አይደለም ሁላት ብዙዎቻችን ገንዘብ የምንጸድቅ ይመስለናል። ቤተክርስቲያን ቆመን ስላሰራን አንድን አባት የክህንና ልብስ ላለበትን ጃንጥላ ስላስገባን ተቆፍተን እንቀመጣል። ቤተክርስቲያን የኛ ይመስለናል። ቤተክርስቲያን የህዝብ ናት። ገና ተዋህዶ ልጆች ከሀያ ላይ መጡባት ነው የረከቧቸዋል። ቤተክርስቲያን ልባቸው የተሰበረ ይመጣሉ። ምን እናርግ ልጅሽ ብለው ይንበረከኳል። በምን አድርገን ልጅሽን እናስደስተው የሚሉ ይመጣሉ የተባለ አሁንም ይሄ መልእክት የፊተኞቹ አረኞች ይሆናሉ የሚለው ቃል እንዳትሆኑ። ኤልሳ ቆሎ ይህን መልእክት አለ ቅጣትሽ ቀርቧል። ይህን መልስ ታስተላለፍ። ይህ ስድብ አይደለም የሚያስኩት። በንስሐ ተሰበሩ፣ ጊዜ አልቋል እየተባላችሁ ህዝብን እያጠፋችሁ ስላለን ኃይለ ገብረ ስላሴ እውነት እስቲ ተንበርክከ እግዚአብሔር ምን እንዳደረክ ጠይቅ ይዘረዘርላል። ሌሎችም አላችሁ ሰራሉ፣ በጣም ብዙ የተፈቀደው እስከዚህ